አብዛኞቹ ዴይሊ ኮምቦ እና ዴይሊ ቦነስ መውሰድ ያስቸግራል ይላችሁ ተቀርቦ ነውና ዛሬ ማታያችሁ የሜንፋይ እና የፒክሰልቨርስ ነው። መጀመሪያ ላይ ሜንፋይን አሳያችኋለሁ። የሜንፋይ ዴይሊ ሪዋርዱ ወይም ቦነሱ እኔ መጀመሪያ ስላየው ኦርደሩን ጠብቅ መስራት ነው ማለት ነው። የዛሬው ኮምቦ 1 3 1 4 2 2 2 1 ነው። ትንሽ ያስቸግራል። 1 ማለት ሄድ ነው፣ 2 ማለት ሜክ ወይም ማንገት ነው፣ 3ኛ ደግሞ ወደ ጉልበቱ አካባቢ ነው፣ 4 ቁጥር ማለት ደግሞ ሊግ ነው ማለት ነው። ስለዚህ የዛሬውን የምንወስደው 1 3 1 4 2 2 2 1 ብለን ነው ማለት ነው። ስለዚህ እንጀምራለን ማለት ነው። 1 3 1 4 2 2 2 1 ብለን እንወስዳለን ማለት ነው። እንደዚህ ያስቸግራል ብቻ 1 3 1 4 2 2 ሁለት ትንሽ ያስቸግራል። 1 3 1 4 2 2 2 1 ና 1 3 1 4 2 2 2 1 ያው እንደምታዩት በጣም የሚያስቸግረው ይሄው እንደምታዩት 4 ሚሊዮን ሰጥቶኛል ማለት ነው። ምናልባት ደግሞ ታፕታፕ ወይም እንደዚህ ወጮት ለሚደብራችሁ እቺን ታፕ ቦታን አክቲቬት አርጋችሁ ወጣችሁ ከ3 ሰዓት በኋላ ክሌም አርጋችሁ ከእንደገና ደግሞ አክቲቬት አርጋችሁ መውጣት ትችላላችሁ። ታፒንግ ቦታን በ24 ሰዓት ውስጥ 3 ጊዜ መጠቀም ትችላላችሁ። ሌላ ደግሞ ማሳያት ፒክሰልቨርስ ዴይሊ ኮምቦ አወጣጥ ነው። ፒክሰልቨርስ መጀመሪያ ላይ ፒክሰልቨርስ እንገባና ላውንች ቦታን እንለዋለን። ከዛ ማድረግ ያለብን 3 ነገሮች ናቸው እዚህ ውስጥ ዴይሊ ታስኩ እነሱንም መስራት ነው። እኔ ግን ላሳያችሁ ያሰብኩት 3 ነገሮች ናቸው ፒክሰልታፕ ላይ። እነሱን ደግሞ እንዴት እንደማሳያችሁ ተከታተሉ። የመጀመሪያው ይሄንን ፉል የሆነውን ኤነርጂ ኮይናችንን እንደዚህ ክሌም እናረጋለን። የመጀመሪያው ተግባራችን ነው መርሳት የሌለብን። ከዛ ደግሞ እዚህ ዴይሊ ሪዋርድ ጋር ዴይሊ ሪዋርድ የሚለውን ክሌም አድርገን እንወጣለን ማለት ነው። ከዛ ሌላው ዴይሊ ኮምቦን ደግሞ ከተለቀቀ በኋላ እሱንም ገብተን እንደዚህ እያመሳሰልን እንሰራለን ማለት ነው። በኦርደር ከተሳሳትን ግን ሙሉ ላይሰጠን ይችላል፣ ቀይ ያበራብናል እና ስቴፑን ጠብቀን መስራት ነው ያለብን። ያው እንደምታዩት እኔ ኦርደሩን ጠብቅ ያለው ብዬ ያስባለሁ። አዎ ከዛች ይከለዋለሁ። ኮንግራጁሌሽን 280 ሺህ አግኝተሃል ይለኛል። ኮምፕሌሽን 100% ብሎኛል። ከዛ ጨርሻለሁ ክሌም እለዋለሁ ማለት ነው። ክሌም ስለው ይሄንን ይሰጠኛል ማለት ነው። ፒክሰልቨርስ ዴይሊ ኮምቦ ዴይሊ ሪዋርድ እና ኮይን አሰባሰቡ ይሄን ይመስላል። በ24 ሰዓት ውስጥ አንዴ ልትገቡ የምትገደሉት ማለት ነው። ለምን ዴይሊ ኮምቦ ሪስክ ባይኖረውም ዴይሊ ሪዋርዷ አንድ ቀን ከዘለላችሁ ከእንደገና እንደ አንድ ስለሆነ የሚጀምርባችሁ እሱን ለመውሰድ ወይም እሱን ለመጠቀም ዴይ ቱ ዴይ ብንገባ ይመረጣል እላለሁ። ይሄን ይመስላል። ያልገባችሁ ነገር ካለ ኮሜንት ላይ ጠይቁኝ።